ምድር ግዲህ ከደንበጫ ከተማ በቅርብ ርቀት የሚገኝ ከ27ቱ የገጠር ቀበሌዎች አንዱ በሆነው በለጀት ቀበሌ ላይ ነው የምንገኘው። በዚህ ምድር እንግዲህ ታላቅ ክስተት ተከስቶ ነው የምናገኘው። ይህ አካባቢ ከቅርብ አመታት በፊት ሜዳ ደልዳላ የነበረ ህፃናት በጠዋት የወረቁበት እንስሳት እርጥብ ሳራቸውን ግጠው ፈንጠዝ ያሉበት ደልዳላ ምድር ነበረ። ነገር ግን ዛሬ ላይ ይህ ምድር ዛሬ የትላንት ማንነቱን ረስቶ ራሱን ለጠላት አሻልፎ ሰጥቶ በጎርፍ ሀያልነት ተማርኮ እጅ ወደ ላይ ዘርግቶ ነው የሚገኘው። እንግዲህ የተለያዩ ባለድርሻ አካላት ይህን አካባቢ ለመታደግ እየሰሩት ያለው ስራ ምንድን ነው? አካባቢውን መልሶ ወደ ነበረበት ለመመለስ የአካባቢው ማህበረሰብና የተለያዩ የወረዳችን ባለድርሻ አካላት ለዚህ ምድር የሰጡት ትኩረት ምን ይመስላል? ቀጣይ የምናየው ይሆናል። ሙሉ ስሜ ደሳለኝ ምረት ይባላለሁ። ቀበሌ ለጀት ኪዳነ ምረት ለአርውቅ ጎጥ። ከዚህ ቀደም እንዲያውም በእኛ ልጅነት ይሄ የእርሻ መሬት ነበር። እንደውም የእርሻ መሬት ምኖ ሲኖር አሁን አማጋ በ89 አማጋ ሲቆረጥ መንገድ ሆነ። በዚህ ከደበት ከመንገዱ አኳያም በዚያ ጎርፍ ገባና በመንገዱ ላይ ሲሸረሽረው ገደል እየሆነ ሄደ። አሁን የምናደርገው መፍትሄ አጣን። እያደረ ሲብሰው የገበሬው ነገር አተሳሰብት ዝም ብለን ስናይ ስናይ አሁን በባለሙያ የተጣናና በጩኸትም ብዛት ባለሙያዎች እያገዙን አሁን በቃ ይሄ መሆን አለበት፣ እርከን ቁፋሮ ነበር፣ እርከኑ መቅረት አለበት፣ ይሄ መደረግ አለበት ተባለና እዚህ ላይ ሲረባረብ የባጀ ዘንድሮ በጣም ርብርብ ነበር። ስረገላ የሚባል ቀበሌ ያለ አሁን ይሄ ያው የጋራ ጎጥ እንትን ነው፣ ጎጡ የተለየ ሆነ እንጂ ቀበሌው አንድ ነው። እና ስረገላን በመያዝ ለጀት ኪዳነ ምሕረት አጠቃላይ መጦ ሲረባ ይህንን ኩንታል አፈር እያደረገ አረገ። አሁን ጋቢው እንደማምጡልን ተባሉ ባለሙያዎች ተነሱ። እንትን ጥንካሬ ይህን ሁሉ ጋቢውን አደረግን። እንግዲህ እንደኛ ማህበር እግዚአብሔር ወደ ስራችን እየሄድን ወደ በሶታችን እየሄድን ነው እንጂ ይሄን ማገገም የሚችል ብቻን የሚመጣውን ጎርፍ በሜዳ ላይ መስደድ፣ ሁለተኛም ደግሞ ይህንን ግራና ቀኝ አጥሮ ከብትም ሆነ እንትን እንዳይገባ ማድረግ፣ በዚያ ላይ ትክልት መትከል ነው የሚመስለኝ እንደኔ። ደጀኔ አብጤ ይባላለሁኝ። ይሄ ቦታ በጣም ሜዳማ እንደነበረ በታሪክ ተረድተናል። ሙሉ በሙሉ ሰውን ስናወያይ የማሳ ላይ እርከኑን ትተን የክትር ስራ ብንሰራ ነው የሚሻለው፣ ምክንያቱም አደጋ እየበዛ ስለሆነ የሚል ነገር መጣ። እሱን ባሉት 39 ልማት ቡድኖች አከፋፈል። ከዚያ በኋላ ያው በልማት ቡድን ውድድር እያደረገ የሪሼፒንግ ስራ ተሰርቷል፣ ክትር ተሰርቷል። ባለሀብቶችን በሰፊው አሳትፈናል። እንደምታዩት እዚህ አካባቢ ለጋቢውን ስራ የሚሆን ምንም አይነት ድንጋይ የለም። ስለዚህ ትልቁ ችግር የነበረ እሱ ስለነበረ በወረዳችን ድንጋይ ማምረት ጠጠር ማምረት ላይ የተሰማሩ ባለሀብቶችን አወያየን። ወደ 7 ሲኖትራክ ድንጋይ ያመጣልና በሱ ነው ጋቢ ነው የተሰራ። እኛ ያደረግነው ምንድን ነው የችግሩን አሳሳቢነት በጣም ከአንድ 5-6 አመት በኋላ ትልቅ ገደል ተፈጥሮ ምናልባትም ይቺ ጎጥ ላትኖር ትችላለች የሚል ነገር አወያየ ናቸው። ቦታውን አስጎበኘ ናቸው። ቦታውን ከጎበዩ በኋላ የእናንተን አስተዋጽኦ ማድረግ አለባቸው አላቸው። ከአንድ ማህበር ብቻ ከአንድ የድንጋይ ማምረቻ ማህበር ብቻ 6 ሲኖትራክ ሰጡን። እሱን የሎደር ክፍያ አልከፈልንም፣ የሲኖትራክ የመኪናው ማጓጓዣ አልከፈልንም፣ ጠጠር አልከፈልንም። የከፈልነው ነገር የለም፣ ሙሉ ወጪ በእነሱ ነው። አንድ ባለሀብት ራሱን ችሎ አንድ ሲኖትራክ ደፍቶልናል። ሲጀመር እዚህ ቀበሌ ላይ ትንሽ አመለካከት ችግር አለ፣ ግን እኛ የጀመርነው ከችግር ስለሆነ ከቀን ቀን እየጨመረ ነው የመጣው። አደረጃጀትም እያጠናከር የማሳ ላይ እርከን ላይ ብንሰራ ኑሮ አንወጣም ነበር፣ ግን እዚህ ላይ መስራት እንችላለን በሚል የሚገርም ነገር ከላይ ከሩቅ ቦታ ድረስ ሁሉ እየመጡ ነው የሰሩት። ተሳትፎ በጣም ጥሩ ነበር የሚል ነገር ነው ያለን። እንዳያችሁት እንግዲህ አሁን የሰራ ነው የመጀመሪያ ስራ ነው። በነገራችን ላይ ይህን ቦታ ለማዳን ከንክኪ ነጻ ማድረግ ብቻ 50% ሊቀንሰው ይችላል የሚል ነው የባለሙያዎችም ጥናት። እኛውን ከዚ አልፈን ሪሼፕ አድርገናል። ክረምት ላይ ችግኝ መተከል አለበት፣ ለችግኝ መጠናከር አለበት። የንክኪ ነጻ ለማድረግ በላይኛው መግቢያ ላይ ዘግተነዋል። በአጥር በማህበረሰብ ተሳትፎ አጥሩ ተጠናክሯል፣ ጥበቃውም ይቀጥላል። ፕሮግራም አውጥተዋል ጎጦቹ። ግብርና ጽህፈት ቤት ለዚህ ለክትር የሚሆን እንጨት ሰጥቶናል። እስካሁን ባለን እንቅስቃሴ የለጀት ቀበሌ አስተዳደር ጽህፈት ቤት እንጨት አዋጦ ሰጥቶናል ቆርጦ። ስለዚህ ቀጣይ ግብርና ጋር የተነጋገርነው ምንድን ነው፣ ሙሉ ወጪውን የችግኝ ወጪውን ከዚህ እስከ ላይ ድረስ ያለውን እኛ ማህበረሰቡን እናነቃንቃለን፣ ችግኝ ግን ከችግኝ ጣቢያ ከግብርና ችግኝ ጣቢያ ይሰጣል። ከንክኪ ነጻ ለማድረግ ትምህርት ቤቶችን አሳትፈናል፣ ሚስማር ሰጠውናል፣ ተማሪው እንዲቀሰቅስ አድርጓል። ከንክኪ ነጻ ለማድረግ እናጥራለን።
ስለዚህ አጥሩ ከታጠረ በኋላ ሰኔ ላይ እና ሐምሌ ላይ ችግኝ ከተከለበት ከሶስት ከአራት አመት በኋላ ግጽታው ይቀየራል የሚል ሐሳብ አለኝ። መጀመሪያ እንደነገርኳችሁ ጎርፉ ናደው በሙሉ የዚህ ተፋሰስ ጎርፍ የሚወርድ የነበር በዚህ ነው። ስለዚህ ያኔ ይሄ ቦታ በጣም ተጎርቶ ነበር። ቀደም በነገርኳችሁ መንገድ ትሪት ሲደረግ የሆነውን ማየት ይቻላል። አሁን ላይ 2009 በኋላ ጎርፉ እየሄደ ያለ በዚህ ነው። ያሁኑም ጊዜ ጨምሮ ማለት ነው። ስለዚህ አሁን የደረስንለት ለዚህ ቦታ እንደምናያት ይችላልች ይሄኛውና ይሄኛው ጎርጅ ሊገናኝ ይች ቦታ ነበርች ይቀርች። ስለዚህ ይሄ ጎርፍ እንደመጣ ቀጥታ ወደዚህ ከልቨርት ቢያደርግ ሁለቱ አንድ ላይ ሲገናኝ ከዚህ በኋላ ምናገኘው ቦታ አይኖርም ነበር ማለት ነው። ስለዚህ አሁን በዚህ በኩልም ያገገመ ያለው የተፈጠሮ ሁኔታ የዚህም ያገገመ ያለው የተፈጠሮ ሁኔታ በመኖሩ ነው እንጂ ችግር ላይ የነበረ ቦታ መሆኑን መረዳት ይቻላል። የኔ ስም ቄስ ደነቀው ደስታ እባላለሁ። የምኖረው ለየት ቀበሌ ነው፣ ሊያርው ጎጥ በተባለው ቦታ። የዚህ አቀማመጡ መጀመሪያ ላይ ይሄ የእርሻ ቦታ የዞታ ቦታቸው የየሶች የግለሰቦች ነበር። ከዚያም በኋላ ያው 89 ላማጋ አነሰንና ይሄችን በዚህ በኩል ቆርጠን ላማጋ ብለን እንደተው ነው። ይሄ ከላይ የመጣ ጎርፍ እንዲሸረሸረብን አበለሻሸብን። አሁን መሬቱ ከመጎዳቱ በፊት ብለን ስናመለክት ወደ ወረዳው ያው ችግኝና ይሄንን የተለያዩ ደንጓዎችን በሀብታሞች አዋቅሮ ደንጓዎችን አስደፋለን። እንደገናም ደግሞ ሽቦችን አመጡ ረዳን። በዚህ የተነሳ እኛ በየልማት ቡድናችን እንደዚህ እየተንቀሳቀስ ይሄንን አርገናል። ከዚህ የተማርነው እንደዚህው ያለውን አደረጃጀት ለመሞከር ነው አስተሳሰባችን ያለ። ያው ከዚህ የባሰ ቦታ ካለ በየጎጡ ልንሰራ አቅዳለን። ማስተላለፉን ከገደል ወደ ሰላም ተመልሶልናል። በዚህ አካባቢ ያለውንም አሁን ገደሎችን እየተመለከት ያው እንንቀሳቀስ አገራችን እንደዚህው ለምታ ተቆይ ማስተላለፍ ይችላል። የኛ ጥበቃ በተዚህ በፊትም በሽምግልና እንደዚህው ደግሞ በውል በግዝት እያደረግን እያስቆምነው ነው። ደጀን ያብቴ ባላለፍ የደንበጫ ዙሪያ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ኃላፊ። ከ1989 በፊት ይሄ ቦታ የግለሰብ ይዞታ እንደነበረ በኋላ ላይ በተሰራ ሽግሽግ የወላማጋ ግጦሽ ቦታ ሲያደርጉት ግን ከላይ ከደጋ የሚወርድ ተፋሰስ አለ። እሱ ተፋሰስ በጣም መሬቱን ጎዳው። አሁን ላይ በጣም ከባድ ችግር ላይ ነው የነበረው። የፊዚካል ትሪትመንት ስራ ከተሰራ በኋላ በ2009 ዓ.ም አንደኛ የመጀመሪያው ስራ ባለሀብቶችን የማሳተፍ ስራ ተሰርቷል። ባለሀብቶች ከድንጋይ የማቅረብ ከዛ በኋላ የመንግስት ተቋማት በተለይ ግብርና ገቢውን የማቅረብ ማህበረሰቡ አነቃንቆ ደግሞ የሪሸፕ ቅርጽ የማስተካከል ስራ ተሰርቷል። ከምንም በላይ ግን ይህን ቦታ እንዲድን ያደረገው ማህበረሰቡን አነቃንቀን እንዲታጠርና እንዲጠበቅ በማድረጋቸው ይሄ ተፋሰስ ከላይ ጀምሮ ይጠበቃል። ይህ አካባቢ ተዚህ በፊት እንደምታዩት እንደዚች ያለች ሜዳ ነበረች፣ ቆንጆ ሜዳ። አሁን ከላይ ይሄ ደግሞ መንገድ የሚባል አለ። ያኛው መጋዣውም ሰውም ሲመጣ ይህ ቦረወር ማሸርሸር ጀመረ። ከዚህ በኋላ ሲያሸረሽር ያው ነጋሽ ደጀኔ ጓደኞቹን በመያዝ እንዴት ይሄ መንደር ሲገባ እንኳን ለቀበሌው ቀርቶ ለወረዳው አስጊ ነው። ይሄንትን ለወረዳው ቀበሌውንስ በአንድ አመት በሁለት አመት ሊሸፍነው ይችላል ብሎ በማስተባበር ጓደኞቻቸውን ይዘው ያው እዚህ ደርሷል። እንግዲህ አይታችሁታል እናንተ። እያሰባሰበ እሱ በሉ ስሩ በሉ እንዲህ አድርጉ እያለ ልማት ቡድን ይባላል። የዚያ ልማት ቡድን እያካፈለ ሰጠው። ይሄ ያው እንዳያችሁት እንግዲህ የሚያስተላልፈው ያው እንግዲህ ይሄ መዳኑ ማለት ለሌላው አርያ ሆነ ማለት ነው።